ሰላም ሰላም እንዴት ናችሁ? ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልን። እስኪ ደግሞ ዛሬ ለየት ያለ ስራ እናቀርብላችሁ። ከዚህ በፊት ታስተውሱ እንደሆነ በረጅም ልቦለድ ተረካዎቻችን መካከል ለህይወት ጠቃሚ የሆኑ እጅግ በጣም አስተማሪ ልብ የሚነኩ ታሪኮችን እናቀርብላችሁ ነበር። ዛሬም ወደዛው እንመለስና ሽሚው የተሰኘውን የእውነተኛ ታሪክ እናቀርብላችሁ። እስከመጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሰይነሽ ልጅ አብራያችሁ ቆያለሁ። አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። አትርፋችሁ ትዝናናላችሁ ሰገነቱ ላይ በመውጣት። ነባር አድማጭ ተከታታይ ተመልካቾቻችን ደግሞ ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር አድርጉላችሁና ቤተሰብ እንዲሆኑ ጋብዟቸው። ሰገነቱ ላይ ወጥተው እንደናንተው ዘናፈታ ይበሉልን። ላይክ ማድረጉን እንዳትረሱ ለማለት እንወዳለን። አብራችሁን ቆዩ። ሽሚያ ድርሰት በሁሉም አለበለ ተራኪ የሰይነሽ ልጅ ታጋቾቹ ከተሰኘው የእውነተኛ ታሪኮች መድብል ውስጥ የተወሰደ የእውነተኛ ታሪክ ሽሚያ። አረንጓዴው ባለአበባ ቀሚስ ኮሳሳ ገለዋን ሸፍኖላታል። የተላጨችው ጸጉሯ ገና ያደገ ለመሆኑ የራስ ቅሏ ላይ ከልብስ ብሎ ይታያል። ጭንቅላቷ መሃል ላይ የደረቀው ቁስል ጉብታ ሰርቷል። ጉንጮቿ መሸነታተራቸውን ለተመለከተ የጧትና የማታውን ብርድ መቋቋም አቅቶናል የሚሉ ይመስላሉ። አይኖቿ እና እግሮቿ ግን ሰውንና የሰውን ኮቴ በመከተል ስራ ጧት ጀምረው ምሽት ላይ ያቆማሉ። የህፃን አንደበቷ ደግሞ አባባ አባዬ ጋሺ ዳቦ አባባ ዳቦ መግዣ ዳቦ ያለማቋረጥ በየለቱ ፊደል ከመቁጠር ይልቅ በልመና ቃል ተሟሽቶ ደርቷል። ሩይ ነው ጋሺ ጋሺ። አይኖቿን እያቁለጨለጨችና አንገጣ እየተመለከተች ከስር ከስራቸው ተሮጣለች። ሩጫው ጉልበቷን ሲያዝለው ቁጭ ልትል ስትሞክር ዳስታ ዳስታ ምን እያደረክሽ ነው? የእናቷ ጩኸት ከአየር ላይ ይመልሳታል። እጇ ላይ ያሉትን ሳንቲሞች አስረክባ ኮቴ በመጣ ቁጥር ወንድምዬ አይልያችሁ ጥንድ ስትመለከት አባብዬ እድሜ ስጥልኝ ማንን ምን ማለት እንዳለባት እናቷ ናት የነገረቻት። አንዳንዱ ሰው ስቆ እጁን ከኪሱ ያገናኝላታል፣ ሌላው ደግሞ በመገረም ያልፋል። ውሏ እንዲህ ነው። አስቻሎ አይኖቹን ወደ ግራ ሲወረውራቸው አያት። ደስታ አንገቷ ላይ የጠመጠመችውን ፎጣ በጥርሷ እያኘከች የህዝብ ስልክ ማስደወያውን ተደግፋ ፈዛ ቆማለች። ድምፁን ከፍ አድርጎ ደስታ ደስታ ቀና ብላ ተመለከተችው። ነይ ነይ እስቲ ባንገቱና በእጁ ጠራት። ያስቻለው ብሔራዊ ቲያትር ፊት ለፊት ላዳ ታክሲ ከሚያቆሙት ውስጥ አንዱ ነው። አቤት አቤት አስቹ የምታላምጠውን ፎጣ ከፏ እያወጣች እናትሽስ እዛ ጋ ናት። አስቻለው ለምን እንደሆነ አያውቅም ደስታን ይወዳታል። ታሳዝኗለች። እዚህ ቦታ ላይ ለስምንት ዓመታት የታክሲ ሥራ ሰርቷል። የየቀኑ ውሎ ብዙ ነገር ያሳየዋል። ለሱ እያንዳንዱ ቀን ታሪክ አለው። የደስታን እናትም ከሁለት ዓመት በላይ እዚህ እየተመላለሰች ስትለምን ያውቃታል። እሷ ስታናድደው ደስታ ታሳዝኗለች። አንድ ቀን እናቷ መሬት ላይ አስተኝታ በእግሯ አንገቷ ላይ ቆማ በይ ትፊያት ትፊያት ነው የምልሽ እያለች ስትደበደባት አስቻለው ራሱን መቆጣጠር አልቻለም። ከመኪናው ተስፈንጥሮ እንዴት እንደወረደ አልታወቀውም። ተንደድሮ ሄደና ነጠሏን ጠቅልሎ ያዘ። ከዚያም ልጅሽ አይደለችም እንዴ? እንዴት እንደዚህ ይችን አንድ ፍሬ ሕፃን ትደበድቢያለሽ? ጮህባት። እሷም አፈጠጠችበት። ምን አገባህ? ያገባሃል? ምን ይመልስላት? ለጥቂት ሰከንዶች ተፋጠጡ። ዘወር በልልኝ። ስትደበድቢያት ቆም ያለሽም። እስቲ ምን አገብቶ ያገባኛል? በዚህች ሕፃን ገንዘብ መሰብሰብሽ ሳያበቃ እንደገና ዱላ። መጀመሪያ አለመውለድ ነበር አለ ነጠሏን እየለቀቀ። ከዚህ በላይ ከዚህ ሴት ጋር መጫጫው ሁካታ እንደሚያመጣ ያውቃል። ደስታን ከመሬት አነሳትና አይዞሽ ያላት። ደስታም ጥሩ መሸሸጊያ ያገኘች ይመስል ከስሩ ሽጉጥ አለችና ሽምቅቅ ብላ ቆመች። እስቲ ሰው እንዴት በዱላ የገዛ ልጁን ያቆስላል?
የተፈነካከተው ጭንቅላቷን በእጁ እየደባበሰ ተናገረ። በጠራራ ፀሐይ እንኳን ብታሳርፊያት እንዴት ሰው ቀኑ ሙሉ ልጁን ያሰቃያል? አንቺ ገንዘብ ትሰበስቢያለሽ፣ ይቺ ልጅ እስቲ ተመልከቻት። በልመን አሰቃይሻት፣ የሰው ፊት አስገረፍሻት። ሕፃነቷን ለአንቺ ለእናቷ መንገር። ንግግሩን አልጨረሰውም፣ ውስጡ ተናዶበታል። ደስታን ለቀቀና አፍጦ ተመለከታት። ቢቸግረኝ እንጂ ደልቶኝ ነው፣ በምሬትና በንቀት እየተመለከተችው። ነይ እባክሽ፣ ያዋጣሽ መስሎሻል? ደስታን ከስሩ ጎትታ ወሰደቻት። ያስቻለው ከአቅም በላይ ሆነበት። እጁን እያወራጨ ተመልሶ መኪና ውስጥ ገባ። ከዚያ ዕለት ጀምሮ ደስታ እናቷ ሳታያት ያስቻለው ታክሲ ከቆመች ሮጣ ትመጣና ጨብጣው ትሄዳለች። መኪናው ውስጥ ሙዝ ካለ እዚህ ቶሎ ብይ ይላታል። አንዳንዴ ደግሞ ያለውን ፍራንክ ያስጨብጣታል። አስቻለው አካባቢው ላይ ያለውን የልመና ስራ ያውቋል። ልጆቻቸውን የሚያስለምኑ እናቶች ገንዘብ ካገኙ ደስታቸው ወደር እንደሌለው። ለዚህ ነው ለደስታ እጆቹ ላይ ያገኛቸውን ጥቂት ብሮች የሚሰጣት እፎይታን ታገኝ ብሎ ነው። የደስታ ለጋግሮቹ በተሰካላቸው የላስቲክ ጫማ መሬቱን እየረገጡ ከጥግ ጥግ ሲሮጡ እንደሚውሉ ያያል። የደስታ እናት ከጎዳና እናቶች ለምን ተለየች? ጭካኔዋ ለምን ከፋ? የሁሌም ጥያቄው ነው። አንዳንዴ ህልነው ለጠየቀው ጥያቄ ራሱ መልስ ይሰጣል። እንዲህ እያለ አባትየው ክዷት ይሆናል። የእሷ ልጅ ላትሆን ትችላለች። አእምሯን ያማት ይሆናል። በሱ ውስጥ ሽቅብ ቁልቁል የሚመላለስ ሐሳብ ነው። አስቻለው ውስጡ አዛኝ ነው። ለማንም የሚጨክን ልብ የለውም። የተቸገረ የተበደለ ሰው መርዳት ይወዳል። መኪና ከማጠብ ነው ባለላዳ ታክሲ ባለቤት ለመሆን የበቃው። ታክሲ ስራ አግኝቶ ካልሄደ ታክሲ ውስጥ ተቀምጦ የሰፈሩን ትዕይንት ይመለከታል፣ አሊያም ይተኛል። ደስታ ታናሽ እህቷን አዝላ ስትለምን ሲመለከት ንዴቱ ሰውነቱን እንደ እሳት ያቃጥለው ይታወቀዋል። እናትዮ አታፍርም፣ ሕፃኗን እንኳ አትይዝም። ምን ላድርግ? የሁሌም ቁጭቱ ነው። አሁን ግን ደስታ አጠገቡ ቆማ ለሚጠይቃት ጥያቄ እየመለሰችለት ነው። የት አለች ያላት፣ አይኖቹን ሁሌም ወደምትቀመጥበት አቅጣጫ ሲልካቸው የለችም አሉት። ከኤምባሲ አጥር ጥግ ናት፣ ከእህቴ ጋር ናቸው። መኪና ውስጥ ያስቀመጠው ነገር እንዳለ ባይኗ የፈለገች መሰለው። እሱን አታይም። መኪና ውስጥ እቃ ያስቀመጠች ይመስል ስታንከራትተው ፊቷ በጉስቁልና ላይ ጉስቁልና ተጨምሮበት ታየው። እንዳትደብቀኝ ቁርስ በልተሻል አላት። አዎ አለችው ጭንቅላቷን እየነቀነቀች። እና ምን ሆነሽ ነው የፈዘዝሽው? ማታ ምሽተን ነበር። የት ነው ያመሻችሁት? ትናንትና ምንም አልሸቀልንም፣ ብንለምንም አላገኘንም። ከዚህ ቦታ ሌላ ቦታ እንሄድ ብላ እናቴ ሄድን፣ ሮቅን ሄድ ነው። የት እንደሆነ አላውቅም፣ ግን ቤተ ክርስቲያን ያለበት ቦታ ነው። የካ የሚባል ሰወር ነው። ቆይተን ስንመለስ መሸ። እናቴ ቁብር አልሞላላትም ነበር። ከዛ ሌሊት ስንዞር መሽና ወደ ማደሪያችን ሳንሄድ ወዲያው ነጋ። ከዚያ ደግሞ እዚህ መጣን አለችው። ይህ ለመሆኑ ሁኔታዋን መስክሮለታል። እቆብም አላት እናትሽ? እየገረመው ጠየቃት። አለችኝ ጭንቅላቷን እየነቀነቀች። እንደገና ደግሞ በቀን በቀን የምንሸቅለውን ገንዘብ ታጠራቅማለች እኮ። እኔ ደግሞ ብዙ ገንዘብ ለምኜ የሰጧት ቀን አትመታኝ። የእህቴን ሽንት ጨርቅ ሳጥብ እንኳን አላስለቀቅሽም አትለኝም። ሌላ ቀን ግን ብዙ ገንዘብ ካልሰጧት ሽንት ጨርቁን በደንብ አላጥብሽም ምናምን እያለች ትቆጣለች፣ ትማታለች። ይኸው ይህን እኮ የፈነከታችኝ ለዛ ነው። አይኔንም መታኝ ታውቃለች፣ ጭልም እስኪምልብኝ ድረስ። ብዙ ቦታ እኮ ነው የምትረግጠኝ። ልንገር ደግሞ አለችው ፈቃዱን እየጠየቀችው። አዎ ስታወሪልኝ እኮ ደስ ይለኛል፣ ንገሪኝ አላት። አንዳንዴ እኮ የምበለው አትሰጠኝም። ዛሬ ደግሞ በደንብ አልሸቀንም ብላ፣ ያኔ ደግሞ በጣም ይርበኛል። አስቻለውም የምትተነፍስለት ሰው ስላገኘች እንደተደሰተች ገብቶታል። እሱም ያዳምጣታል። እንዴት እንዳመነችው አልገባቸውም። ብቻ እሱም እያሳዘነችው ታክሲውን አምጥቶ ባቆመ ቁጥር ይጠራታል። እሷም ብር ብላ ትመጣና እጁንና አይን አይኑን ታየዋለች። አይኖቿ ይነግሩታል፣ ይጠይቁታል፣ ባለው ነገር ይመልስላቸዋል። ስትጠፋበት ደግሞ እሱም ቅር ይለዋል። ወንበሩን ወደ ኋላ ለልጥጦ ጥቂት ጋለል እያለ አስታወሰ። አንድ ጊዜ ለረዥም ጊዜ ጠፍታበት ነበር። አልገባውም ነበር የት እንደሄዱ። ያኔ እንኳን የት ሄዳችሁ ነበር? ባለፈው የት ጠፋችሁ አላት። ሀገር ቤት። አሀ ዘመዶቻችሁን ልትጠይቁ? አይ እኛ ቤት አለን። ለምን መጣችሁ ታዲያ? እናቴ ስራ እንሰራለን
አጎቴ ያለ ብላ አንግቷን ወደ መሬት ቀልብስ አደረገችው። እና አጎቷ የት ነው? እሱ ቤት ነው የምትኖሩት? ጥያቄው ከአቅማ በላይ እንደሆነ ውስጡ ቢመሰክርበትም አንደበቱ ግን ዝም አላለም። እኔ አላውቅም እንጃ አላየሁትም። አእምሯን ያስጨነቀው ስለመሰለው ለምን አትነግርኝም? ትማራለች ብላ ነበር። ትንሿ ፊቷ በኩርፊያ ጨፈገገች። ከዛስ? እናቴም ቢያለቻ እሷ ሸትልማ ቅር እንዳላት ታስታውቃለች። አስቻለው መስመሩ የተመቻቸለት መሰለው። ለነገሩ እናቷን እሱም ቢሆን አይወዳት። እንደዛ ስትደበድባት ካስጣላት በኋላ በጥላቻ አይነ ነው የሚታዩት። በፀሐይ ማንከራተቱ፣ የሰው ፊት ማየቱ፣ ይህ ሁሉ ለምን? ሁሌም ራሱን የሚጠይቀው ጉዳይ ነው። ዛሬ ግን እሱም ማሰብ አልፈልግም። ደስታ የእሱን ጥያቄም አልፈልገች። ባለፈው እኮ ይሄድ ነው ለእርሻ ነው። እዛ እናትሽ ስራ ትሰራለች ያላት ዙሪያዋን ገልምጣ አደረገችና አይን አይኑን እያየች ስጋቷ ገብቶት እሱም ዙሪያውን ቃኘ። ማንም የለም። የአንገቷን ሰገግ አድርጋ ወደ ኤምባሲው አጥር ጥጋ አየችና እናቴ እኮ አይደለችም አሉኝ አገር ቤት። በሹክሹክታ ወደ ጆሮ ጠጋ ብላ ነገረችው። እናቴ አይደለችም አላት እሱም ቀስ ብሎ። የጠረጠረው ነገር እውነት መሆኑ ገባው። ከተንጋለለበት ቀና ብሎ ተቀመጠና አንገቷን እያወዛወዘች አረጋገጠችለት። እና ኬታ መጣችሽ? እኔ እኮ እናቴ ናት። እሺ እንዳትነግራት። አሁን ለእርሻ የሄድን ጊዜ ነው የጎረቤታችን ልጅ የነገረኝ። እኔ አይደለሁም ያልኩት። በመናገሯ የፈራች መሰለው። አይዞሽ አልነግራትም እኮ አላት ፈገግ ብሎ። እቅፍ አደረጋት። ለስጋቷ ተስፋ ሁናት አሰኘው። በመናገሯ ስለፈራችው ባደራ አይንን የምታየው። እኔ አይደለሁም ያልኩት። እሺ ትፈሪያለሽ አይደል ያላት ገና ስሟን ስትጠራ ካለችበት በራ እንዴት እንደምትሄድ ስለሚያውቅ። አይ ያለች በተናገረችው ነገር ፈርታለች። አይዞሽ እሷ እኮ አትሰማም ቃሉን ደጋገመላት። ያመነችው ስላልመሰለው እምነቷን የምትጥልበት ነገር አሰበ። የመሃል አይነቶች ደረደረላት። ትንሽ የተረጋጋች መሰለች። አይኗ ግን ግራ ቀኙ ላይ ይባዝናል። እህል ዘርተን እኮ ነው የመጣ ነው እንዳትናገረሽ። እኔን እኮ የወሰደችኝ እናቴ ሞታ ነው። አያቴ ደግሞ እሷ ካለችበት በጣም ሩቅ ነው ያለችው። እሷን እኮ በደንብ ነው የማውቃት። ማሬ ደስታዬ ነበር የምትለኝ። እሷ እኮ አትምታኝ። እሷ ያለችበትን አውቃለሁ። ስንመጣም በደንብ አስታውሳለሁ። ምክሩም ነግሮኛል። ምክሩ ማን ነው? አታውቀውም። የማይ ልጅ ነው ያለችው ፊቷን ቀጨም አድርጋ። ያስቻለውን ብዙ አላስጨንቃትም። ዝም አላትና ጥቂት ቆይቶ ትምህርት ቤት ለምን አልገባሽም በድጋሚ ጠየቃት። እናቴ ግን አንሽ ትላለች። ተዚህ ግን በጣም ትንንሾች ሁሉ ተማሪ ቤት ሲሄዱ አየሁ። ሁሌም እኮ ቦርሳ ይዘው ሲሄዱ እምሸቅል መስዬ እከተላቸዋለሁ። እነሱ ተማሪ ቤት ሲገቡ እኔ እመለሳለሁ። ያኮረፈች የክፋት ይመስላል ቃላቱ ሲወጡ። ያስቻለው ማንነቷን የማወቅ ጉጉቱ ድንበር ሲጥስበት እና እናትሽ አይደለችም ማለት ነው አላት። እናቴ ናት እንዳትነግራት ሰው ሲጠይቅሽ እናቴ ናት ብለኛለች። አሁንም እኔ አይደለሁም ያልኩት ምክሩ ነው። እሺ አስቻለው ነገሩ ገባው። ከቀድሞው ይልቅ አሁን ጭራሽ ህሊናው ውስጥ ደስ ተርፍ ተነሳቸው። ዝም ብሎ ሲመለከታት ይኸው ደግሞ ቀኑ ሙሉ እንሸቅላለን። ማታ አንድ ቤት አለ እዛ ሄደን እናርሳለን። እዛ ደግሞ ምናለች መሰለህ እናቴ ይችኛዋ ስታድግ ነው ትምህርት ቤት አብረው የሚገቡት። እሷ እኮ ገና ናት ህፃናት። ምሬት ውስጧ እንዳለ ንግግሯ መሰከረለት። የለበሰቻት ያቺ ባለ አበባ ሽንሽን አረንጓዴ ቀሚስ ጓንድ ናፍቃት ማንም ይመሰክራል። እግሮቿ ላይ የሰካቻቸው የላስቲክ ጫማዎች የእግሯን ቀጭ ሊደብቁላት አልቻሉም። ምን ነው በምታስለምናት እንኳ ልብሷን ብታጥብላት አእምሮ ከምትነግረው ሁሉ በጥያቄና በሐሳብ ይመላለስበታል። የምትለምኑትን ብር ምን ታደርጉታላችሁ አላት። ንብረት እያላት ተጨማሪ መለመን ምንድን ነው የሚል ጥያቄ ሲመጣበት እርሻውን የእኩል ነው በሬ እገዛለሁ ስትል ሰምቻታለሁ እናቴ። እና በሬ ልትገዛ ነው ብላለች። ስንመጣ እኮ አያቴን አስተምራታለሁ ብላት ነበር። እዛ አገር ቤት ያሉት ሰዎች እኮ እንዲህ ይላሉ ብሎኛል ምክሩ። ከሀገር ሀገር በልመና ታዙራታለች። ግን እንዳትነግራት እሺ። የምትነግረውን ሁሉ ምክሩ ነው እያለች ስታስጠነቅቀው ውስጡ ባዘን ተሰበረ። እኔ እኮ አንቺን ነው የምወድሽ። እሷን እኮ ተጣልቻታለሁ። በዚህ ላይ አልጨረሰውም ውስጡ ሲነድበት አቋረጠና ተው። ደስታ ግን ቀጠለችለት።
ሁሌ እኮ ነው ብዙ ብር ካሸቀልኩት ምታኛለች። ብዙ ብር ነው እሷ የምትፈልገው። እኔ ደግሞ አላገኝም። አንድ ቀን ትንሽ ብር ብቻ ነው ዛሬ የሸቀልሽው ብላ እስከምደማ መታችኝ። ከዛ የምናድርበት ቤት ያሉ ሰዎች ሲቆጧት ከእነሱም ተጣላችና እኔንም እንደገና ደበደበችኝ። ይዘን ግን ደቡም አልሰጠችኝ። ለማንም እንዳትናገር እሺ? ከሰማሽ ትመታኛለች። ወሬ ከሰው ጋር ዝም ብለሽ አታውሪ ስላለችኝ እንዳትነግራት። ራሷን እየደባበሰ አይዞሽ ሊላተመኝና እቅፍ ሊያደርጋት እጁን ሊዘረጋ ሲል ተው እንዳታቅፈኝ ትቆጣኛለች። ሰዎች አቅፈው ይወስዱሻል ብላኛለች። ልታስቆጣኝ ነው? ከፍት አላት። እንዴት ልርዳት ብሎ ማሰብ ጀመረ። በዚህ መሃል እናቷ ከታች ወደ እሱ አቅጣጫ ስትመጣ ስታያት አለች ደንግጣ። እሱም የእሷን ያህል ነው የደነግጠው። አይዞሽ ብሎ እጁ ላይ የነበረውን ድፍን 5 ብር ሰጣት። አላመነችም። እየቦረቀች ወደ እናቷ ሮጠች። እሱ ታክሲውን ወደ አቆመበት አቅጣጫ ከአንዲት ሴት ጋር የከረረ ንግግር እየተነጋገሩ ሲመጡ ተመለከታቸው። የምትጨቃጨቃትን ሴት ያውቃታል። የቀረው ሲመጡ ንግግራቸውን ሰማ። ይገባሻል፣ እኔ እኮ ብለምንም ልጆችን አስተምሬ ነው። ድምፃቸው ከፍ እያለ ነው። ደስታን አያት። አጠገባቸው ቆማ አይኗ ቁልጭ ቁልጭ ይላል። የለቀ ልጆችሽ መለመኛ ከምታደርጊያቸው ባይሆን አስተምሪያቸው። ቆይ እኛ ወዴት እንሄድ? እናንተ እርሻ ታከራያላችሁ፣ በሽቀላ ደግሞ እኛን ትጋፋላችሁ። እኛ እኮ ምርጫ አጥተን ነው፣ መድረሻ ጠፍቶን ነው። እናንተ እያላችሁ እጇን አጣምራ ተጠግታ ጠየቀቻት። ኧረ ተይ። የደስታ እናት ንግግር የፈለገቻት ምስልም ዝም ብላ ልታልፍ ስትል ሰማሽ፣ በዚህች በኩል ሁለተኛ ድርሽ እንዳትይ አስጠነቀቀቻት። ለዘንድሮ ስንት አከራይተሽ መጣሽ? ከኋላ እየተከተለች አሁንም መልስ አልሰጠቻትም። ልጇን ያዘለችበትን የሱፍ ፎጣ እያስተካከለች መንገዱን አቋርጣ ልትሻገር ስትል በተራው አስቻለው ከኋላ እየተራመደ የደስታ እናት የደስታ እናት ተጣራ። እንዳልሰማች ሆና ስትሄድ ከኋላ ተከተላት። መከተሉን ስታውቅ ቆም አለችና ደስታንና አስቻለውን አፈራርቃ እየተመለከተች ምን ነው አለችው። እንደ መደንገጥ ብላ ስለ ደስታ አንድ ነገር ላማክርሽ ነበር። ምን አልከኝ አለችው ደስታን እየተመለከተች። ደስታ እጥፍጥፍ ብላ መሬት ላይ ኩርምታለች። እንዳትነግራት ብላ ስንቴ ነግረው ነበረ። አስቻለው ደስታን ሲያት ተጨነቀ። ቃሉን ያፈረሰ ስለመሆኑ ገብቶታል። ደስታን አላት እያሳያት። የኔ ደስታ? አዎ። ምን ፈለግ ካንተ ሰውዬ? ከዚህች ሕፃን ልጅ ጋር ምን አለህ? እፈር አለችው ቆጣ ብላ። አስቻለው ንግግሯ ስጋውን ፈልቅቆ አጥንቱ ላይ ሲደርስ ተሰማው። ምን አልሽ? ለድብድብ እየተጋበዘ ምን አለህ ከልጄ? ደስታ የሁለቱን ንግግር አንጋጣ በመጨነቅ እያዳመጠች የእናቷ ቁጣ ፊቷ ላይ ታያት። እንዲህ ከሆነች እንዴት አድርጋ እንደምትደበድባት ታውቃለች። ከተቀመጠችበት ተስፈንጥራ ከላይ ከላይ ጋር አካባቢ እየበረረ የሚመጣው የህዝብ አውቶቡስ ጎማ ስር ልትገባ ከስራቸው ተፈተለከች። አካባቢው በጮት ተናጋ። ሰው ተሰበሰበ። የደስታ እናት እጇን ወደ አስቻለው ቀስራ ልጄን ማለት ጀመረች። አስቻለው ደንግጧል። ይታደጋት ያሰባት ነፍስ ቀድሞ ጎማ ሊበላት ነበር። አረ ተመስገን በይ ታርፋለች፣ ሳይፈልጉ ይወልዱና መጀመሪያ ነው መጠንቀቅ። የተለያየ ድምፅ ከተለያየ አቅጣጫ ሆነ። ያስቻለው ድምፅ ግን ከዚህ ሁሉ የተለየ ነበር። ፖሊስ ጣቢያ እንሂድ አለ አስቻለው በንዴት። ዛሬ ምንም አይመልሰውም። በነገር ልትወገው እንደሆነ ገብቶታል። ሊያስጨርሳት ወሰነ። የደስታ እናት፣ ዛሬ እኔና አንቺን የሚለየን ፖሊስ ጣቢያ ብቻ ነው። ተቆጥቶ ቀረባት። ያስቻለው ንዴት ስትመለከት ውስጧ እየተጨነቀ እንደሆነ ፊቷ ይመሰክራል። መቆም አያስፈልግም፣ መሄድ ብቻ ነው መፍትሄው። ካለዛ እኔና አንቺን እንነጋገር አላት ወደ ጆሮዋ ቀረብ ብሎ። ብትተወን ምን አለ አሳዝና ጠየቀችው። ህግ ጋር መሄድ ወይም የምትዩ ካለ መነጋገር። ስትሰማው ደነገጠች። ታያት አገር ቤት በፖሊስ ተይዛ ስትሄድ የአካባቢው ሰው እግዚኦ ይቺ ማዕተኛ አጎቴ የሰጠኝ ብላ የሰራችው ቤት በልመና አበስኩ ገበርኩ። ሰው ጤነኛ ሆኖ እንዴት ሰርታት በላም? ያንተ አውጣኝ ጌታዬ። እግዚኦ ምን ነው የእናትና የአባቷን ቀን በሰጣት። እነሱን እንኳን ይህን ሳያዩ ፈጣሪ ወሰዳቸው። አሰዳቢ እያሉ በየቤቱ በየገበያው በየወንዙ ስሟ ሲጠፋ ሲታያት ጠጋለችና ተፖሊስ አታድርሰኝ አንተው አለችና ከግርግሩ መሃል የደስታን እጅ ይዛ ሹልክ ብላ ለመውጣት ሞከረች።
نیست چالوم کوالا تکتلات دنگت آلچ و دزی سرای گبات چبت کن ایت ها وسات آب تا چو بلی جنت ها چونه بری موتود نت ها چوگن سوای اسرارات تامت درمی وندم وا یاسراس دست تامت یالو نبری موتود نت نب تا چو تلا ولات چی رو تان استنی ارشام ریت نه یه منور بتن بیت نبر یه منورای بیت ها چو ور نبیت لوندم وا تسته وندم وا نت سای موتود بفیت تاج تو لسل نبره اگه بتون دینور لسوا تلاق سله هنر تلو یت در تبلو نبر که ولاد چو چاچو موت والا وندم نت یت علتیال متیهت جمرو سوام یه تولد دک ایوان تاتلا ادی سهوا سوندن ور اونو رالو بلاو داج ادی سهوا سویت لمک کتر نبرم مت آتوا سویت لمک با تیش کمن تام دا دلالو چیال لبته کبابی وچ مادر جمرج یو توال لمک ویت لمنان نه یگودانا نوران تیازه چو یه لمنان سلت نه یه تشاله یه توالون کل لمنو ماتا یه میاد ربتم بودا تلمام مدج بهیدت کل لمنا ماتا گنزوان اندیک امواتم اندوگرم سا انده دبالی هزج که زمانی کات لمن انت کانه چبت به محل رگز ناسی مت آن بریت چگر چو مکتای در رگ چو گرم سات الله تیده لذان بر کس استامت بفیت دم عرس لجانیزا اگر بیتیده چو یا اگر شما گلیزا یولاجو چندر شابلا وند من ود ریزا یه بیت مصری بوتون نه یرشا بوتون وسرج بل من ات راک میده چون گنز بته سطات بوتاله کرکر روی سرتات ملیسا ادی سبب مت تاج کسی دستور والا تمیل سهیدا دستانی زم تاج یه دیساب بعدمو لذت آنات میازنی چ بیش مونونه بر لذاریو چنگتیا بکات یه یه تابو سات هست چالون کنابلا تمیل کتچو تاکسیون ود هاکو مبتهاک تاچانوی میرو زوروی کب باچون سوک آنیو تکی تو سو تکت تو لچوال از چالو گرگررو آمدچی آلمونو سیگاو کسی مال نت تلوی زوچویده یه دستان ناسی مل کتات تاچنگالج دستا کسر سرچو یه دچانگاتا نخوانت ملک دالج. یه ترافیک مبراتون تشاگر و سنگات رای میاس که رو منگر ودگون نتتاو. وده تلی باراک تا چاو دالو تشایبون نامه بایا بیتو چیزو اچو گبا. یه دستا نات. اینو چوانی مت تصرف بتن داد تا چستاو گل. تا چنگ کالج. دستا قررت قررت گامیل تنفاشگا یه تکوله چلجج. وله تونم تالج. نستان آگا جو امتا. منیم تالجو ستل تیاکوا کزمتا ملسات چون نا. شایبون نابلو یهله یه دستان ناتیه تمال کته انگه تو آنکر کرزم مالج دی آن دن اگر وسادونجی انگه تو آن اندک ارکارج بونا اهلج ل دستا راسو و تتعزز لاتنا اش یه دستان نات اندن نگا گریف لکوت سل دستان ببر سعیتی ولد قاتیان نیم سمعی اندو فکادش کن اندستم رات نبر اهلت آی یه نیون دم ماهونم اهلت چوکس تر بلا الگ بانیم لرداتو کنیم لش، آنچه ماکم سلی لش مسلین. لیلا هست من نگرون قطع بادربو. لط نگری هست به چون موت ات چگرچ. بنیس ما مشالن. علاقو است ربلو. است نگاجو یه مدت اچل لچون گوته تنگون نون یست اگر لچو. یه دستان نت وقت مدرست یک بچ منو تاو قتل. سمشن علاو کوتن. علاتن دت نگراو یک ففت. تعلم ما. جربالا یزل چاتن خزان به جام تامتا یاد رگچ. بزن اگر او کالو که تا کاوا میان بریم تاچود اهل تند تو شو سوم او کالو یوالی یوشت و دستمی ناله مات کاوا بینو نشم تو اگری مثل نیال اینی بالا بکوم اهل اندیگ بابو منگری کفته لات سو سوار کن ابر اهل چک مت آلات بون ناله فتی اهل چلات دستای مچ مری اهل جوش نات او اهل چک از کز بلا ارگت انجامش اهل کوستر بلو کنابلا تملک تاچون نه یا اونو الو لر شات ماله نه؟ یا او بالو لداتس یاد راه لج نات؟ بعد راه نبریت قبل کو؟ اهلش بگرو آمری تو نیه دب دبج. نورانو من تادرگیو؟ ولاد. اره تو این؟ اینی نه یاد یاد اینجا؟ اینی هات یاد اینجا نه؟ اندیت؟ ولاد لت تنفس لت ندونه گفت تو دل. دستام مجب مری لت تامت آتیه ریت چلت. اندی نبر. یم مام ماسن که ایزم ممچو گو جوبر گرب ببلاه تکفتالج دستانات بتوات بجرکان وارد تامت آکفتا ونزی ور رده چو کجور بیثاچوگر
በሩን ገፋ አድርጎ ወደ ውስጥ ለገባ ቤቱን እንዲህ ቃኝዋል። በጭቃ የተሰራው ምድጃ ባንድ በኩል ፈርሶ ከውስጥ የተሰራበትን ጠጠርና ድንጋይ አገልጦ ያሳያል። ከላይ ደግሞ ጭር ብሏል። ከነጋሳት ያጨሰበት እንኳን የለም። ትናንሽ ጭራሮ እንጨቶች ከምድጃው ዳርና ዳር ወዳድቀዋል። አሮጌው ሳጥን የማማሰንቄን አሮጌ ቀሚስ ወያልዋጠው ወያልተፈው በከንፈሩ ነክሶ ይታያል። ባንደኛው ጥግ ነው የደስታያት ይያቀሰቱ የተኙት። በቃ ይሄን ተመልክቶ ለሚመለስ አይነ ደሞ ብረት ድስቱና መሰቡ ተርበናል ይያሉ ባዶነታቸውን ያሳያሉ። በቃ ምንም የሚላስ የሚቀመስ የለም። የማማሰንቄን ጎጆ ገፋ አድርጎ የገባው እጅ ደናደራቹ የሚል ድምጽ አስከተለ። እግዚአብሔር ይመስገን የሚል የተጎሳቆለ ድምጽ ተቀበለው። ማማሰንቄ መለሱ። አረ እንዴት ሰነበቱት ሳማዬ? አረ በሞትኩት ብሶበቱም የለ ያለች ታለማው። እማማስንቄም ነው በሞትኩት እንዴት መጣሽ ያሏት ካልጋቸው ላይ ለመነሳት እየሞከሩ። አረ አይነሱ ቀዳሜ ገበያ አግኝቸው የርሶ ጎረቤት ማን ነው አያጠና ነው። አሮጊቷ ያችን ህፃን ይዘው በጣም ታሟል ተቸግሯል። ህፃኗም እሳቸውም አሳዛኝ ነገር ነው ያሉት ቢለኝ ማለቼ መጣው። እውነቱን ነው አዲስ አበባ ሄደሻል ብለውኝም አልነበር? እያቀሰቱ ጠየቋት። አዎ ማማ፣ አጎቴ ውጭ ሀገር ነበረ። እሱ ቤቱ ሲገባ መጣሁ። እግዚአብሔር ይስጠው እንጀራ አወጣልሽ፣ ቤትሽን በቆርቆሮ አሳመርሽው አሉ ሰማሁ አሉ። ድምጻቸው ጠንከር እያለ መጣ። እማማ ደስታ የት ሄዳ ነው አለቻቸው። ውጩንና ቤቱን ባይኗ እየቃኘች አለች። ውሃ ልታመጣ ወጥታ ነው። እናቴ አብራኝ ተቆራመደች። ምን ላድርጋት ብለሽ ነው ታለምኩ? ምን ላድርጋት? ማጣፊያው ቸገረኝ፣ አቆም ጉልበት ሁሉ አጠረኝ። እድሜዋማ ተማሪ ቤት መግቢያዋ ነበር አሉ ተስፋ ቆርጠው። እማማ ራይዞት እንተጋገዛለን ታለምኩ። ብዙታቸው ይዘው ለመጣችው ጥያቄ መንገዱን ጠረገላት። የደስታን እናት አስታወሰቻት። ገና በልጅነቷ ነበር ከቤት የጠፋችው። ጠፋች የማማሰንቄ ልጅ አይ ወላድ መካን በስተርጅና በመጦሪያቸው ሰዓት ጥላቸው ትሄድ። ያንድ ሰሞን የሰፈር ወሬ ነበር። በጠፋች ባመቷ ነበር አለባባሷን ከተማ ያስመስላ የመጣችው። ማማሰንቄም አንገታቸውን እንደደፉ ሁሉ የዛን ሰሞን ቅዳሜ ገበያ ጻዳ ለብሰው ታዩ። ይህንን ያዩ የሰፈሩ ሰው ደግሞ እንዲህ ነው እንጂ እንደማማሰንቄ ልጅ ሰርቶ ማኩራት እያሉ ሲያወሩ ከረሙ። እያደር ግን የደስታ ወላጅነት ሁዷ እየገፋ መጣ። ያራፈሪ ብላት ዲቃላት አምጣባቸው የሚለው ሐሜት ደግሞ ተተካ። ማማሰንቄ ቤታቸው ዙሪያ ያለችውን ቤታቸውን አሰርሰው በሚያገኙት ነው ኑሯቸውን የሚገፉት። ድሮማ ባለቤታቸው እያለ የትም ተሯሮጠው ቤታቸውን ሙሉ ያደርገው ነበር። ዛሬ ግን ያ የለም። የፈረደባት የቤታቸው ዙሪያ መሬት ናት ተስፋቸው። ምርታማ ከሆነች አመቱን ቆጥበው ይኖራሉ፣ ካልሆነም ለሚቀጥለው በሚለው ሲበደሩ ይከርሙና ሲደርስ ይመልሳሉ። የደስታ ወላጅናት ኑሮ ሲመራት ነበር የጠፋቸው። የተረገዘ ተረግዞ አይቀር ምጥምጣ። የሰፈር ወላጆች ተጠሩ። ከአቅማችን በላይ ነው አሉ። ጎረቤቱም ከሰፈር ወንዶች ተፈልገው አቅራቢያው ወደሚገኝ ጤና ጣቢያ ሊወስዷት ሲሉ ምጥ ተፋጠነባት፣ እቤት ውስጥ ተገላገለች። ደስታው ግን አልዘለቀም። የደማ በላ ጥለቀለቃት። ወደ ጤና ጣቢያ ይዘው ለመሄድ ሲንደፋደፉ ለዘላለም አሸለበችው። ማማሰንቄም ሐዘናቸው ከወሰን አለፈ፣ መጽናናት አቃታቸው። ውሎና አዳራቸው ከእንባ ጋር ሆነ። ሰው ሁሉ ተቆጣቸው። ተክታን ያለፈችው የወለደ አልሞተም፣ በዚህችስ ጨቅላ ፈጣሪ ምን እንደሚያደርግ ማን ያውቃል የሚል መጽናኛ ቃል ሲበዛ ሞትን ደስ አይበለው ብለው ደስታ ደስታዬ ናት ብለው ሁሉን ነገር እርግፍ አድርገው ተውት። ደስታ እንደ ረቅጦታቸውን እያጠቡ አሳደጓት። ምን ታደርጊ ያው አንቺም ልጄ ነሽ፣ ከደስታ እናት እንዴት ትለያለሽ አሏት። ውስጣቸውን ሐዘን እየተሰማቸው ቀጠሉና ያይ ፈጣሪ እንደው እኔን አስቀምጦ አሉ። ከላይ የደረቡትን ብርድ ልብስ ከመሬት ላይ ጎትተው ወደ ላይ ሳቡ። ኧረ አያማሩም ማማሰንቄ፣ እሱን እንኳን ተይው እሱን እንኳን ተይ እያሉ ከትራሳቸው ላይ ቀና ብለው ለመቀመጥ ሲሞክሩ እነዬ በሚኮላተፍ አንደበት እየተጣራች ወደ ውስጥ ገባች ደስታ። ማሬዋ መጣሽ አሏት ማማሰንቄ። አዎ አለች ገርበብ ያለችውን በር ለመክፈት እየታገለች።
ታለማው ተነስተ በሩን ከፈተችላትና ጉንጯን ይያግላበጠች ሰመጫት። እናትሽ ነኝ አውቅሽኝ ያለቻት እንዳላውቅቻት አንገቷን እየነቀነቀች መለሰችላት። እማማ ስንቄም ምን አልሽኝ ታለማው? ቃሉን እንድትደግምላቸው በድንጋጤ ጠየቋት። ታኔ ዘንድ አዲስ አበባ ትማር ያለቻቸው ውስጧ ድንግጥ ይያለባት። ትማር እሱም አደግ ነበር ግን ምንም ማማሰንቄ እንዴት አድርጌ ይሆንልኛል ያይኔን ማረፊያ አሏት ድንግት ያመጣችባቸውን ጥያቄ። ህመማቸው ተደምሮ ምን እንደሚመልሱላት ሐሳብ ገባቸው። ውስጣቸው መቼ ይሆንን የስተማሪ ቤት ማስገባት እንዴት አድርጌ ደግሞስ እንዴት ልስጣት ሁለት ጄና አንጀቴን ቆርጬ ያይሆንም ይቀርብኝ ግድ የለም ከኔ ጋር ደንቆሮና አትቀር ትሂድ ይሆን እንዴት ይሻላል? ውስጣቸው በጭንቀት ማበል እየተተራመሰባቸው የነጠላቸውን ቁጭት ደጋግመው እየቋጩ አቅርቅረው ዝም አሉ። እማማ ስንቄ እኔም ያብሮ አደግነቴን አንድ ነገር ላድርግ ብዬ እንጂ አልጨረሰችውም። ያ ሐሳብሽ ጥሩ ነበር ግን አንጀቴም ቢያለኝ ሰዓት አለምዬ ያሏት ተጭንቀው እየተመለከቷት። እማማ ስንቄ እኔስ ብሆን የእናቴ ያለ አይደለሁ የኔም ጨቅሎ አለች ለሷ እህት ሆናታለች እንጂ ምን ትሆናለች ብለው ነው የተቀየመች በሚመስል ድምጽ ተናገረች። እንደው ምን እንደሚሏት አላውቁም ያፋቸው ብቻ ቃላት ለማውጣት ፈጠነባቸው። እይ ልጄ ነይ ልጄ በፈጣሪ ስም አደራሽን ልጄ ደስታዬን አደራሽን እድሏን አልዝጋባት በፈጣሪ እጅሻለሁ እንደ ቃልሽ አስተምሪልኝ ጀምበርን ባሳየን ፈጣሪ እጅሻለሁ እንደ ቃልሽ ለልጄ ፀሐይ አውጭላት እኔ ግን ግድ የለም ፈጣሪ መቻሉን እንዲሰጠኝ እለምነዋለሁ። እታለማሁ አደራሽን በህይወት ካለው በህይወቴ ከሞትኩም በሰማይ ቀበልሻለሁ አደራ ብለው እጆቿን ጭምቅ አድርገው ሆዳቸው ላይ ልጥፍ አድርገው እያለቀሱ እታለምዬ አደራ አሏት እጇን እየሳሙ። ኧረ ተው የምን አደራ ነው ልጄም አይደለች የማን አይነት ደረደረችላቸው። እማማ ስንቄም ከመኝታቸው ላይ ቀስ ብለው ተነስተው መርቀው ሸኟቸው። የዛኔው ሁኔታ እንደዛሬ ሆኖ ፊቷ ላይ ድቅን ብሎ ታወሳት። ቀና ብላ አስቻለውን ተመለከተችው። በጥሞና እያዳመጣት ነው። እንግዲህ የዛሬ 2 ዓመት ከመንፈቅ ሆኖ ነው የዛኔ ደስታ የ7 ዓመት ልጅ ነበረች። እፎይታ የተሰማት መሰለው በሙሉ አይኗ አየችው። እናም መጨረሻው ምንድን ነው? አያቷስ በህይወት ይኖራሉ? የዚህች የህፃን ጉልበት ካሮጊት አያቷ መሻማትሽ ነበር? አታፍሪም? የጉልበት ሽሚያ ወይስ የገንዘብ ምንድነው? የዚህችን ህፃን ጉልበትና ሊና ማቁሰል አካሏን በግፍ ማቁሰል መልሽልኛ። ጠረጴዛውን ሳይታወቀው በውጥ ይነረተው። የሚመታት መስሏት ወደ ኋላ ሸሸታለች። አስተናጋጆቹ የጠራቸው ስለመሰላቸው ተንደርድረው ሲመጡ ውሃ በብርጭቆ አለ ስሜቱን ለማስገን። ኧረ ተው ወንድም አለ ገልጭ ሁሉን እየነገርኩህ። አያቷ አሉ ወይ? ጠጋ ብሎ ጠየቃት። አዎ እሳቸውም ተቸግረው ነው የሚኖሩት። እውነት ለመናገር አሳዝነውኝ ነው። ማዘን ማለት በሞት ልጃቸው መለመን ማሰቃየት፣ ገንዘብ በዚህች ህፃን መሸመት መሻማት ነው? እስቲ ንገርኝ። እሱንማ ተወኝ። ንግግሩን ላለመስማት ጆሮዋን በሁለት እጆቿ ግጥም አድርጋ ይዛ ለምን ተውሻለሁ? ቀኑ ሙሉ የማየው ጉዳይ እኮ ነው። ጥቂት እንኳን አታዝኝላትም? ቀኑ ሳይመሽ በዚህች ህፃን እጅ ከሰው ኬስ ገንዘብ ስትሻም እያየሁ ንገርኝ። እንዴት ይሆናል? ማንም ሰባዊ ፍጡር እኮ ይህንን ድርጊት አይኑ አይቶ ጆሮ ሰምቶ ዝም የሚል ህሊና ያለው አይመስለኝም። ፊቱ ላይ የመጣበትን ላብ ከኪሱ ማርብ አውጥቶ እየጠረገ ተናገረ። ለምን ባለፈው የሄድሽ ጊዜ ላያቱ አልመለስሽላቸው? አፍረት በላኝሳ፣ አስጨነቀኝሳ። አንተው ከማንም በላይ እኔው ተጨነቅኩ። እናቷ እኮ አብረው አደጌ ናት። እናቷ እኔ ብዬ ተቀብዬ አላስተማርኳት ምን ይዋጠኝ? እጇን እየረገበች ነገረችው። መጨነቋ ገባው። ቢሆንም ተናዶባታል። እና ምን ላድርግ አለችው። እኔ ላያቷ ብትመልሽላት ነው የመመክረሽ አላት ደስታን እየተመለከተ። ደስታ ድንጋጤው አለቋት፣ ወተቷን ተጠጣለች። አስቻለው ታሪኩን በግልጽ ታለመው ከነገረችው በኋላ አያቷ ጋር ሊያደርሳት ከራሱ ጋር ተስማማ። ዛሬን ተስማምታ ነገ ይዛት ብትጠፋስ ብሎ አሰበ። እሱን አላደርገውም፣ ስሜ ይጠፋል። እንዲህ ስትለው ከተቀመጠበት ተነሳና ተመልሶ ቁጭ ብሎ በንዴት አፈጠጠባትና ከዚህች ህፃን ህይወት ያንቺ ስም እንዴት ነው የምታስቢው?
አረ ወይኔ ምን ይሻለኛል? ተጨንቃ መልሳ ጠየቀችው። ወስደሽ ለያቷ መስረከፍ ይሄ ብቻ ነው ምርጫው። ካልሆነ ግን ጉዳዩን ማሳውቅ ላለብኛ ካላሳውቃለሁ ሲሞላልኝ አድርሳታለሁ። በእኔ ይሁን በወንድምዬ አለችው ድርቅ ብላ። ያስቻለው ደረቅነቷ ጭራሽ አናደደው። አይሆንም ነገ ዛሬ ሳይባል አያቷ በህይወት እያሉ መሄድ አለባት። በቁጣ ሲናገራት ደነገጠች። ማምለጫ ቀዳዳ ነበር የፈለገችው። ምን ብላ የዛሬን ታምልጠው? ሐሳብ ገባት። አስቻለው ደግሞ ስትመለከተው የሚልቀት አልሆነም። እሺ እሺ ወንድምዬ አታወርደ ብቻ ተዚህ አይደለም የምፈራት ከዛ ነው የወላጆችን አጥን ታላስወቅስ እንደወደድክ አድርግ ያለችው የአገር ቤቱ ውርደት እየታያት። ትሰሚያለሽ እስከዛሬ ህሊናዋን ስትጎጂ ወልበቷን ስትበይ አካሏን ስታቆሲ ነው የኖርሽው። የተፈነካከተውን የደስታን ጭንቅላት እየደባበሰ አሳያት። ደስታ እንዳሳየችው ገባት። በንዴት ደስታን እየተመለከተች ነገርኩ እኮ ሲሞላልኝ ወስዳታለሁ። እስካሁን አልሞላልሽም ማለት ነው? ከዚህ በላይ ምን ታደርጊ? አልጠገብሽም? ከቀሪው እድሜዋም ጉልበቷን መሻመት ትፈልጊያለሽ? በያው ህግ እንዲያውቀው እናድርግ አላት። ከተቀመጠበት እየተነሳ ምን አለ በተሰማኝ ሲሞላልኝ መልሳታለሁ አልኩ እኮ። ኧረ ተው ወንድሜ አፍሬ እኮ ነው የምናደድ። በምን አይኔ በምን አፌ አይናቸው ነው ያለው አለችው። ቁጭ ብሎ አሰበ። መቀጣት አለባት ሌላው እንዲማር። ደስታን ተመለከታት። ደስታዬ ማሬ ነው የምትለኝ ብላ የነገረችው ትውስ አለው። ተንቀሳቃሽ ስልኩን አንስቶ ሲደውል ተስፈንጥራ እግሩ ላይ ወደቀች። ተነሽ አስነሳትና ስልኩን ማናገር ጀመረ። የደስታ እናት ሁሉ ነገሯ ጆሮ ሆኖ ታየው። ያፈጣበታለች። ወጣ ብሎ አናገረና ተመልሶ መጣ። የምታድሩበትን ታሳይኛለች? በትዕዛዝም በጥያቄ መልክ ጠየቃት። ግር አላትና ማደሪያችንን ማለት ነው? እሺ የት ነው? እዚህ ነው ዲሲ። እዚያ ነው የምታድሩት? አዎ አለችው። በደንብ ያውቋል። በቀን ከአምስት ብር እስከ 15 ብር በደረጃ የሚከፈል መኝታ አለው። ስለዚህ የጧት እስከሚመጣ ድረስ ደስታን ይዛ እንዳትወጣ አልጋ ለሚከራዩት አስጠንቅቆ ይነግራቸዋል። እዛ ሰፈር ጠቀም ያለ ገንዘብ ሰጥቶ ጠብቂልኝ ከተባለ ንቅንቅ እንደሌለው የታወቀ ነው። መንቀሳቀስ የለም። የነገውን ጉዞ አሰናክላለሁ ማለት ሁለት እጅሽን በሰንሰለት በገዛ ፈቃድሽ አስርሽ ማለት ነው። ግን እኮ ግን ምናምን የለም። በቃ ወስኛለሁ። ነገውኑ ደስታ መሄድ አለባት። ደግሞ ህግ ምናምን ያልኩሽ ጋር አንሄድም። አብረን ወደ አያቷ ጋር የምንሄድ ከሆነ ያላት። ምን እላችኋለሁ ለማማ ስንቄ አለችው ድንግጥ ብላ። ሌላውን እኔ እወጣለሁ። አሁን አንቺ ነገ ለመሄድ መዘጋጀት ብቻ ነው። ጠዋት ይዟቸው ለመሄድ ሲወስን በስልክ ሶስት ትኬት እንዲቆርጡለት አዟል። የጠጡበትን የቡናና የወተቱን ሂሳብ ከፍሎ ወደ አቆማት ታክሲው ይዟቸው እየተመለሰ ይኸው ነግሬሻለሁ። ልክ 12 ሰዓት አውቶቡስ ተራ ይዘሻት እንድትመጪ። ታውቂያለሽ የመናኸሪያውን ግርግር እንዳንጠፋፋ ዋናው በር ጠብቂኝ አላት። በቃ መቼስ ምን ይደረግ ከተቆረጠ እንዳልክ ይሁን አለችው። ያበቃው ውድ የሰገነት ሚዲያ ቤተሰቦች ሽሚያ የተሰኘው የእውነተኛ ታሪክ ያጨለ ቦለር ትረካ ያደመጣችሁትን የተከታተላችሁትን የተመለከታችሁትን ይመስል ነበር። ብዙ ቁም ነገር እንዳገኛችሁበት ባለሙሉ ተስፋ ነን። የሰይነሽ ልጅ አብራራችሁ ቆይታ አደረኩ። ስንቶቻችንን እንደዚህ አይነት ተግባሮች ሲከናወኑ ዝም ብለን የተመለከትን አያገባኝም ብለን የስንቶችን ህፃናት ህይወት ሲጎሳቆል በድህነት አረንቋ ኖሯቸውን እንዲቀጥሉ ስንወስን የኖርን የተመለከትን ስንቶቻችንን። ቆም ብለን እናስብ። ያደራ ለተባልነው በምድር ባንጠየቅ እንኳ በላይኛው ቤት በፈጣሪ እንጠየቃለንና አደራችንን ምድር እስካለን ድረስ መጠበቅ ይገባናል። የዕለቱ መልእክታችን ነው። በህፃናትም አንነግድ። ህፃናት የነገ አገር ተረካቢ ትውልዶች ናቸውና የነገ አበባቸውን የነገ ህይወታቸውን ነገ መሆን የሚፈልጉት ልናመቻችላቸው ይገባናል እንጂ እንዴት ህይወታቸውን ባጭር እንቅጨው? ራሳችንን እንጠይቅ።
አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። የደወል ምልክቷን እየተጫናችሁ የምንለቃቸው ቪዲዮዎች ወዲያው እየደረሷችሁ አዳዲስና አስተማሪ አዝናኝ ጽሑፎችን መመልከት ማየት መከታተል ትችላላችሁ። የምንለቃቸውን ቪዲዮዎች ላይክ ማድረግ እንዳትረሱ። የወዳጅ ዘመዶቻችሁም እንደዚሁ ሰገነት ሚዲያን ሰብስክራይብ አድርጉላችሁና ሰገነቱ ላይ ወጣው ዘናፈታ እንዲሉ ማድረግ ትችላላችሁ። በቀጣይ በሌላ ጽሑፍ እንገናኛለን። ሰላም። Thank you.